ተፈጥሮ መቅደስ በሆነው የቦትስዋናው ኦኮቫንጎ ዴልታ ዱር ውስጥ አንድ ከካኒካ የተባለ አንበሳ መንጋ ጎሽ ለማደን ተሰማርቷል። ከመንጋው መሃል ታዋና ባንዳይ ተባሉ ሁለት በማውቅ ጉጉት የተሞሉ ደቦሎች ይገኛሉ። የአስር ወራት ዕድሜ ያላቸው ታዋና ባንዳ የመንጋውን ሴቶች በአደን ለመርዳት ድክ ድክ እያሉ ነው። ጎሽ አድኖ መጣል ቀላል አይደለም። አንድ ድገቱን የጨረሰ ጎሽ ከአንዲት እንስት አንበሳ 5 እጥፍ ይገዝፋል። የከካኒካ አናብስቶች ግን የተዋጣላቸው የጎሽ አራጆች ናቸው። ሆኖም ዛሬ ወደ አደኑ ልፍኝ የተጋበዙት ታዋና ባንዳ የአደኑን ሂደት እናቶቻቸው ሊያክብደውታል። እነታዋ መሃል ገብተው ሲበጠብጡ ሊሳኩ ቀርቦ የነበሩ በርካታ የአደን ሙከራዎች ከሸፉ። ከላህ አስጨራሽ ትግል በኋላ ግን የመንጋው ሴቶች አንድ ጎሽን ከመንጋው ነጥለው ለመጣል ይችላሉ። ታዋ የወደቀውን ጎሽ ጉሮሮ ነክሶ ትንፋሹን ለመቁረጥ እየታገለ ነው። ሆኖም ገና ያልዳበረ መንጋጋው የጎሹን መተንፈሻ ትቦ ለመዝጋት አላስቻለውም። ለሴቶቹ ቦታውን ለቀቀ። በዛው ቅጽበት አንድ ሚዳቆ ሲደናበር መጥቶ አንበሶቹ ላይ ወደቀ። የመንጋው ሴቶች ጊዜ አላጠፉም። ሚዳቆን በቀላሉ አድነው ወደ ጣሉት ጎሽ ተመለሱ። ባንዳ ሚዳቆን በተመስጦ ሲመገብ፣ ታዋ ግን የሚዳቆውን አፍና አፍንጫ ነክሶ በመያዝ ትንፋሽ የመቁረጥ ዘዴን በሞተው ሚዳቆ ላይ እየተለማመደ ነው። ወደፊት ያለማንም እርዳታ ብቻውን ለራሱ የሚያድንበት ከባድ ጊዜ እንደሚመጣ ሳይገነዘብ የቀረ አይመስልም። የከካኒካ መንጋ ወንዶች ለግዛት ጥበቃ ከሄዱበት ተመልሰው ማዕዱን ይቀላቀላሉ። በአንበሶቹ መንደር ጥጋብ ሆነ። መላ ቤተሰቡ ተሰብስቦ እየተመገበ ነው። በድንገት ግን የምግቡ ሽታ የጠራቸው ግዛት አልባ ዘላን አንበሶች በአካባቢው ተከሰቱ። ዘላኖቹን በቅድሚያ ያስተዋሉት የመንጋው ሴቶች ነበሩ። ምግቡን ጥለው በቁጣ ተነሱ። ነገር ግን የሴቶቹ ኃላፊነት አደንና ልጆችን መንከባከብ በመሆኑ ሄደው ከዘላኖቹ ጋር ግብ ግብ አልገጠሙም። የእንስሳቱ ዓለም የጾታ ድርሻ እንደተምታታበት የሰው ልጅ ዓለም አይደለም። ሁሉም ውልፍት ሳይል የድርሻውን ይወጣል። በእችላለሁ መንፈስ ተገፋፍተው ተፈጥሯዊ ኃላፊነታቸውን ዘንግተው ሲወዛገቡ አይታዩም። የመንጋው ሴቶች ጉዳዩን ለንጉሳኑ አሳወቁ። ንጉሳን ወደ ዘላኖቹ ተፈተለኩ። ሰርጎ ገቦቹ ለነፍሳቸው ሮጡ። ሆኖም ሁሉም አልቀናቸውም። አንድ ታዳጊ ሰርጎ ገብ ተያዘ። ንጉሱ ሰርጎ ገቡን አንዴ በመዳፉ ሲያጮለው ሰርጎ ገቡ መሰረቱ ተናጋ። ጥፊው ቀላል አልነበረም። ንጉሱ በመዳፉ ፊቱን ሲመታው ሰርጎ ገቡ የኋላ እግሩ አየር ላይ ተነሳ። የት እንዳለ ጠፋበት። የምስኪኑ ሰርጎ ገብ አይኖች ላይ ፍርሃት ይነበባል። ታዳጊው ሰርጎ ገብ ረሃብ አጎሳቁሎት ምግብ ፈልጎ እንጂ ግዛት ለመንጠቅ አልነበረም አመጣጡ። በንጉሱ ምህረት ሰርጎ ገቡ ከግዛቱ በሕይወት ወጣ። ታዋና ባንዳ አባቶቻቸው ለሰርጎ ገቦቹ ያደረጉትን የኃይል መስተንግዶ በጽሞና አስተውለዋል። ታዋ ምንም ነገር ላይ ቀደም ቀደም የሚያበዛ ደፋርም የዋህም ሲሆን፣ በአንጻሩ ደግሞ ባንዳ ቁጥብና ጠንቃቃ ነው። አደጋ ያስከትልብኛል ብሎ የሚሰጋውን ነገር በሩቅንም ያሳልፈው። ታዋና ባንዳ ካለፈው ተምረው ቀጣዩ አደን ላይ መጠነኛ መሻሻል አሳይተዋል። የጊዜ መርከብ በማወቅ ጉጉት የተሞሉትን ታዋና ባንዳን አሳፍሩ በሕይወት ባህር ላይ እየቀዘፈ ነው። ታዋና ባንዳ 18 ወር ታዳጊ ሆነዋል። አሁንም ሙሉ ትኩረታቸውን አደን ላይ አድርገው የአደንን ጥበብ ከባለሙያዎቹ ሲቀስሙ ይውላሉ። ወንድማማቾቹ በመንጋው ታታሪ እናቶች እየተመገቡ በአባቶቻቸው ክንድ እየተጠበቁ ፍጹም ሰላማዊ ሕይወትን እየገፉ ነው። ሆኖም ይህ አልጋ ባልጋ የሆነ ሕይወት አልዘለቀም። መንጋው ላይ በድንገት ማዕት ወረደበት። አንድ የከካኒካ መንጋ ላይ ለሳምንታት በስውር ሲያደባይ ነበረ። ተቀናቃኝ አንበሳ አመቺው ጊዜና ቦታ ሲገጣጠምለት ድንገተኛ ጥቃት ከፈተ። በጊዜው የከካኒካ መንጋ ወንዶች ማለትም የእነታው አባቶች ተነጣጥለዋል። ድንበር ጥሶ የገባውን ተቀናቃኝ የተመለከተው ንጉስ ወደ ተቀናቃኙ ሰርጎ ገብ ተምዘገዘገ። አንበሶቹ ተላተሙ። ከባድ ጦርነት ሆነ። ንጉሱ ደም የተጠማውን ሰርጎ ገብ ክንድ ሊቋቋም አልቻለም። መንጋውን ጥሎ ፈረጠጠ። ድል የተመታውን አባታቸውን ያዩት ታዋና ባንዳ ለሕይወታቸው ሮጡ። መንጋው ተማረከ። ከውልደት አንስቶ እስካሁኑ ስደት የዘለቀው ነፃ ምግብና ጥበቃ በድንገት ተቋረጠ። ወንድማማቾቹ ብርቶችን ፈተኑ። ደካሞችን የሚበላው ጨካኝ ዓለም ውስጥ ገቡ። ታዋና ባንዳ ለመጀመሪያ ጊዜ ከቤተሰባቸው ተነጥለው ብቻቸውን አደሩ። የት እንደሚሄዱ ግራ ገብቷቸው እየዋለሉ ነው። ሆኖም ያሉበትን ሁኔታ አስከፊነት ዘንግተው በመሃል ቅልጥ ያለ ጨዋታ ውስጥ ይገባሉ።
እድገታቸውን ያልጨረሱ ታዳጊ እንደመሆናቸው መጠን እያንዳንዱን እንቅስቃሴያቸው በጥንቃቄ ታጀበ ሊሆን ይገባል። ተቀናቃኝ ሆነው የፍልሚያ መድረክ ላይ ለመውጣት ገና አልደረሱም። አንድ የተሳሳተ እርምጃ ሕይወትን ያስከፍላል። እነሱም ይህን የተገነዘቡ ይመስላል። የባለግዛት አንበሶች አይን ውስጥ እንዳይገቡ ድምፃቸውን አጥፍተው በጥንቃቄ ይራመዳሉ። ምግብ ከተመገቡ 4 ቀናት አልፈዋል። በጠን የተሰቃዩት ወንድማማቾች ከሞተ ሳምንት የሆነውን ምናልባትም ጥንብ አንሳ ራሱ የሚጸየፈውን ጥንብ እየቀፈፋቸው ሲበሉ ታይተዋል። ታዲያ ከዕለታት አንድ ቀን የሞተ ጥንብ በመብላት የሰለቻቸው ወንድማማቾች አድነው ትኩስ ስጋ ለመመገብ አንድ የጎሽ መንጋን መከታተል ይጀምራሉ። ወንድማማቾቹ ከመንጋው መሃል ቀላል ያሉትን ግዳይ እየተከታተሉ ሳያስቡት የጠላት ቀጠና ውስጥ ገቡ። የቀጠናው ገዢ ከሩቅ ሲያገሳ ይሰማል። ከባለ ግዛት አንበሶች ራቅ የሚለውን የዘላን አንበሶች ያልተጻፈ ሕግ ታዋ ጣሰ። ችግር ውስጥ መግባት የሚያዘወትረው ታዋ ከባንዳ ተነጥሎ ድምፁን ወደ ሰማበት አቅጣጫ ተንቀሳቀሰ። ግዛት ውስጥ ሰርጉ ግብ እንደገባ ያወቀው ንጉሥ የማስጠንቀቂያ ግሳቱን እያሰማ ነው። ታዋ ከባንዳ ተነጥሎ የተወሰነ እንደተጓዘ ከባለ ግዛቱ ጋር ፊት ለፊት ተፋጠጠ። የባለ ግዛቱን በእድሜ ጠና ማለት የተመለከተው ታዋ በራስ መተማመኑ ይገነፍላል። ታዋ እያጉረመረመ ወደ ንጉሱ በመሮጥ ንጉሱን ለማስፈራራት ሞከረ። ንጉሱ ቦታውን ሳይለቅ የመጨረሻውን ማስጠንቀቂያ ለታዋ ሰጠ። የንጉሱን ትዕግስት እንደ ፍርሃት የቆጠረው ታዋ በድጋሚ ጥቃት ለመሰንዘር ሞከረ። ይህን ጊዜ ንጉሱ ተወርውሮ አፈሰው። ንጉሱ ታዋን አሽመድምዶ ለቀቀው። ታዋ ከፍልሚያው የወጣው አረፋ ደፍቆ ነበር። የታዋ የኋላ እግር የላይኛው ክፍል ክፉኛ ቆስሎ እግሩ በሙሉ በደም ተሸፍኗል። ወራት አለፉ። ወንድማማቾቹ አሁን 3 ዓመት ሞልቷቸዋል። አሁንም ተንከራታች ናቸው። ግዛት ነጥቀውና መንጋ መስርተው ለወግ ማዕረግ አልበቁም። ግን አሁንም እንደ ግልገል በየመስኩ እየተሯሯጡ ሲፈነጥዙና ሲጫወቱ ይታያሉ። እነዚህ ሁለቱ መቼም የሚበስሉ አይመስልም። በአደገኛው ዱር ውስጥ በሕይወት የመቆየታቸው ምስጢር አለመነጣጠላቸው ነው። ወንድማማችነታቸው የደም ብቻ አይደለም፣ የነፍስ ጭምር እንጂ። አንዱ አንዱ ፊት ላይ የሚያየው የራሱን ነጸብራቅ ሌላኛውን ማንነቱን ነው። ነፍስ ለነፍስ የተጋመዱትን ወንድማማቾች የሚነጣጠል ምድራዊ ኃይል ያለ አይመስልም። ከሰማይ የተላከ ሞት ካልሆነ በቀር ጊዜው ይነጉዳል። ታዋና ባንዳ ጉፈራቸው በመጠኑ ጠቁሮ ይታያል። ደስተኝነታቸው ከልጅነታቸው ጋር አብሮ ሄደ ይመስላል። ተኮሳትረው ነው የሚራመዱት። ኑሯቸው ያው ነው፣ አልተሻሻለም። ግዛት ነጥቀው ንጉሥ ለመሆን አልበቁም። ወንድማማቾቹ በዱር ውስጥ እየተንቀሳቀሱ የሚላስ የሚቀመስ ነገር እየፈለጉ ነው። የሆነ አካባቢ ሲደርሱ አፍንጫቸው ውስጥ የምግብ ሽታ ይገባና ይቆማሉ። ይህን ጊዜ ተነጣጥለው በተለያየ አቅጣጫ በመሄድ ነፍሳቸውን ያወደውን ስጋ ማፈላለግ ይጀምራሉ። ባንዳ በያዘው አቅጣጫ ጥቂት እንደተጓዘ ያለመውን ምግብ ያገኛል። ሆኖም ነፃ ምግብ አልነበርም። የተወሰኑ ሴት አንበሶች ግዳይ ጥለው እየተመገቡ ይደርሳል። በስፍራው አባወራዎቹ እንደሌሉ ያስተዋለው ባንዳ ሴቶቹን ቀስ ብሎ ይጠጋቸዋል። የባንዳን ሰላማዊነት የተመለከቱት ሴቶች ያለ ስጋት ስጋውን እየነጩ ነው። ባንዳ ሰላማዊ መስሎ የሴቶቹን እምነት ካሸነፈ በኋላ የተዘናጉት ሴቶች ላይ በቁጣ ተወረወረ። ሴቶቹ ግዳዩን ለባንዳ ጥለው ተበታተኑ። ይህ በእንዲህ እንዳለ ታዋ በሌላ አቅጣጫ ምግብ እያነፈነፈ ነው። ታዋ ዝቅ ብሎ ምግብ ሲያነፈንፍ ያላሰበው ነገር ገጠመው። ከቁጥቋጦ መሃል አንዲት ሴት አንበሳ ተመለከተ። ታዋ ሳይሸነፍ አልቀረም። ውበቷ ይሁን ጸባይዋ የታዋን ልብ የገዛው አይታወቅም። ታዋ በዝግታ ይከተላት ጀመር። ታዋ አንበሳውን ካየ በኋላ እሱ እሱን አልሆነም፣ ምግቡንም ወንድሙንም ረሳ። ታዋ ቀልቡን የማረከችውን አንበሳ እየተከታተለ ሀገር ለቆ ወጣ። ዳገት ቁልቁለቱን፣ ጋራ ሸንተረሩን እያቆራረጠ ተከተላት። ታዋ አንበሳዋ ጋር የደረሰው ጀንበር ስታዘቀዝቅ ነበር። ነገር ግን አንበሳዋ ቀኑን ሙሉ በትዕግስት የተከተላትን ወዳጅ ልታስጠጋው አልፈቀደችም። ታዋ አንበሳዋን በመለማመጥ ላይ ሳለ በድንገት አንድ አደገኛ ድምፅ ጆሮ ውስጥ ዘለቀ። ታዋ በድንጋጤ ክው አለ። ቀኑን ሙሉ የረሳው ወንድሙ ባንዳ ትዝ አለው። ከርቀት የሚሰማው የማክሳት ድምፅ የወንድሙ ባንዳ አይደለም። ነገር ግን ባንዳን አስታውሰው። ታዋ መንፈሱ ታወከ። ወንድሜን ምን አገኘው? አንበሶች ሲያገሱ ከ8 ኪሎ ሜትር ርቀት ይሰማል። ታዋ ልቡ ተሰቀለ። ታዋ ድምፁን ከሰማ በኋላ ቀኑን ሙሉ ሲከተላት የነበረችውን አንበሳ ጥሏት ወደ ወንድሙ ለመገስገስ ሲነሳ አንዴም አላሰበም። አንቺ ትቀሪ ያለሽ እንጂ ወንድሜ አይቀርም ያለ ይመስላል። ታዋ ስለ አቅጣጫ ግድ አልነበረውም። ወደ ወንድሙ ሲገሰግስ ታዋ ዱር ገደሉን ሜዳ ረመጡን እያቆራረጠ ወደ ባንዳ ጋለበ። ሰዓታት አለፉ። ቀኑ ለምሽት ቦታውን ለቀቀ።
እንዳገና አልተገኘም። ታዋን ጨለመውም የገባበት ረመጥም ወደፊት ከመራመድ አላገደውም። በከፍተኛ ድምፅ ወንድሙን ሳያቋርጥ ይጠራል፣ መልስ ግን የለም። ታዋ ነፍሱ ተጨንቋል። ከወንድሙ ውጭ ሕይወት የለውም። ዓለም ላይ ያለው ብቸኛ ወዳጁ፣ ዘመዱ፣ የትግል አጋሩ፣ መጽናኛ ደጀኑ ወንድሙ ባንዳ ብቻ ነው። ታዋ ዛፍ ላይ እየታከከ ዛፍ ላይ ጠረኑን በመተው እዚህ ነበርኩ የሚለውን መልእክት ለባንዳ እየተወ ያልፋል። የወንድሙ ጥሪውን አለመመለስ ታዋን ይበልጥ አስጨንቆታል። ድምፁ የባንዳ ጆሮ ውስጥ ብቻ ሳይሆን የጠላት ጆሮ ውስጥም እንደሚገባ ታዋ በሚገባ ያውቃል። ግን ከጠላት በላይ ወንድሙን ማጣት ይፈራል። ታዋ በከፍተኛ ድምፅ እያገሳ በረግረግ ውስጥ ኳተነ። ታዋ ተዳክሞ ወደቀ። ግን እንቅልፍ ኬት መጥቶ ወደ ግራም ወደ ቀኝም እየተገላበጠ ወንድሙን ይጠራል። መልስ ግን አላገኘም። ታዋ ረፍት አጣ። በድንገት ግን የተስፋ ድምፅ ጨለማውን ቀዶ ጆሮ ውስጥ ዘለቀ። ታዋ ይህን ድምፅ ያውቀዋል። የእናቱ ልጅ የባንዳ ድምፅ ነው። ባንዳ መጣ። ሲገናኙ ተቃቅፈው ወደቁ። ለአመታት እንጂ ለአንድ ቀን የተጠፋፉ አይመስሉም። ይህ እውነተኛ ፍቅር፣ እውነተኛ ወዳጅነት ከሼክስፒር ሮሚዮና ጁሊት፣ ከበርናንድ ሾ ቄሳርና ኬሊዮፓትራ እጅጉን ይልቃል። ይህ ከሆነ አንድ አመት አለፈ። ወንድማማቾቹ ጎፈራቸው ሞልቶ ሙሉ አንበሳ ሆነዋል። ፊታቸው በጠባሳ ጨረት ተዥጎርጉሮ ይታያል። ተቀናቃኝ ሆኖ በርካታ ፍልሚዎች ውስጥ እንደገቡ የፊታቸው ጠባሳ ጮክ ብሎ ይናገራል። አሁን ወንድማማቾቹ እንዳለፉት አመታት በዱር ውስጥ ተሳቀው አይደለም የሚንቀሳቀሱት፣ ለማንኛውም ፍልሚያ ዝግጁ መሆናቸውን በከፍተኛ ድምፅ እያወጁ ጎራ ብለው እንጂ። ታዋና ባንዳ ግዛት የመንጠቅ ተልእኮ ላይ ናቸው። ወንድማማቾቹ በመንገዳቸው ላይ አንዲት ሴት አንበሳ ያገኛሉ። ታዋ ቀድሞ ወደ አንበሳው አገሰገሰ። ባንዳ ተራውን መጠበቅ አለበት። ታዋ አንበሳዋን ተጠግቶ ለግንኙነት ዝግጁ መሆን አለመሆኗን ሲያነፈንፍ የአባወራው ጠረን አፍንጫ ውስጥ ገባ። ከየት መጣ ሳይባል የመንጋው ገዢ በአካባቢው ተከሰተ። ታዋና ንጉሱ ፍልሚያ ገጠሙ። ባንዳ ተደረበ። ንጉሱ ንግስናውንም መንጋውንም አስረክቦ ከመሄድ በቀር ምንም ምርጫ አልነበረውም። በመጨረሻም የወንድማማቾቹ ፀሐይ ወጣች። ከተወሰኑ ቀናት በኋላ የአንበሳዋ ሁለት እህቶች መጥተው ለወንድማማቾቹ ተማረኩ። የታዋና የባንዳ ዘር በዛ ተባዛ።